የተለያዩ ማህበራዊ ሚዲያዎች አሉታዊ ነገሮችን ከመሰራጨት ይልቅ አዎንታዊ ነገሮችን ማሰራጨት እንደሚገባቸው ተገለጸ። በተለይም ወጣቶች በማህበራዊ ሚዲያ የሚለቀቁ አሳሳች መረጃዎችን ከመጋራት መቆጠብ እንደሚገባቸው ተነግሯል። አቢ ፍቃዱ ከተስፋ ኢትዮጵያ አባላት ጋር ቆይታ አድርጋለች። ለምከታለው ይቀርባል። ተስፋ ኢትዮጵያ የተለያዩ ወቅታዊ ርዕሰ ጉዳዮችን በማንሳት ለማህበረሰቡ መረጃዎችን በማቅረብ ቀናት አስቆጥሯል። ተስፋ ኢትዮጵያ ኢትዮጵያ አሁንም ተስፋ አትቆርጥም አሁንም አሸንፋለች በሚል ሐሳብ የመንግስት አካላትና በህብረተሰቡ ዘንድ ተጽኖ ፈጣሪ የሆኑ ግለሰቦችን በመጋበዝ በማህበራዊ ሚዲያዎች አማካኝነት ወደ ህብረተሰቡ በመድረስ ላይ ይገኛል። የሐሳቡ ጠንሳሽ ወጣት ልዩነት አምራት ማህበራዊ ሚዲያን ተጠቅመው በህዝባችን ላይ ፍርሃትንና ጭንቀትን የሚነዙ በርካቶች ናቸው በማለት እኛም በማህበራዊ ሚዲያ እንዘምታለን ሲል ተሰምቷል። ኢትዮጵያ የወጣቶች የውይይት መድረክ ሐሳባችንን በአዎንታዊነት በማድረግ በሶሻል ሚዲያ የሚሰራጩ መልእክቶችን በአዎንታዊነት በመቅረጽ ለህብረተሰብ ልማት፣ ለህብረተሰብ እድገት፣ ለሀገራችን ታላቅነት እየሰራ ነው የምንገኘው። በማህበራዊ ድረገጽ እንደሚታወቀው በአገራችን ላይ ፍርሃትን፣ ጭንቀትን፣ አሉታዊነትን፣ መፍረስን ተልመው የሚሰሩ የውስጥና የውጪ ሰዎች አሉ። አገራትም ሆነ በለው በአገራችን ላይ አሉታዊ ሜሴጆችን የሚጽፉ አሉ። ሶ ኢትዮጵያ ሰው አላት፣ ኢትዮጵያ ልጆች አሏት፣ ኢትዮጵያ የተማሩ የተዘጋጁ የበቁ ወጣትና ብቁ ዜጋ ያላት ምርጥ ሀገር ናት። ይሄንንም የሚጻፍብንን የሚነገርብንን አሉታዊ ሜሴጆች የሚመክት ኢኩቫለንትሊ የሚመክት ባለቤት የሆነ ያገሩን ባህል፣ ያገሩን እይታ፣ ያገሩን አቋቋም፣ ያገሩን ራይ የተረዳ ወጣት በኢትዮጵያ ውስጥ እንዳለ በማሳየት ወጣቶች እንደምታዩት እዚህ ጋር በኮንቴንቶችን በማዘጋጀት አዎንታዊ ሜሴጆችን በማዘጋጀት ስለሀገራችን ሰላም፣ ስለአብሮነት፣ ስለባለራይነት፣ ስለስኬትና ስለልማት፣ ስለእድገት የምናሳይበት፣ የምንጽፍበት፣ የምንናገርበትን መድረክ አዘጋጅተናል ማለት ነው። የተለያዩ ማህበራዊ ሚዲያ አማራጮችን በመጠቀም የተመረጡና ወቅታዊ መረጃዎችን ለህብረተሰቡ እያሰራጩ መሆኑ የተነገረ ሲሆን በተለይም ወጣቱ ራይ እንዲኖረውና ብሎም ጤናማ የሆነ ስብዕናን እንዲላበስ ለማስቻል መድረኩ መዘጋጀቱን የግል ስብዕና አሰልጣኝና የቢዝነስ አማካሪ የሆኑት አቶ ሳሙኤል ተክለ ኢየሱስ ይገልጻሉ። ራይ ያለው ትውልድ የሚል ሐሳብና ያነሳ ነው። ሶ ወጣቱ ራይ እንዲኖረው ያስፈልጋል። ራዩን መቅረጽ ያስፈልጋል። ራዩን ሊያውቅ ይገባል። የሚሄድበትን ዝም ብሎ መጓዝ ሳይሆን ወዴት ነው የሚሄደው የሚለውን ነገር ምንድነው፣ እኔ በዚህ አገር ላይ ኑሬ ሳልፍ አሳልፍ አስቀምጬ የማልፈው አሻራዬ ምንድነው የሚለውን ነገር ማወቅ ያስፈልጋል። ስለዚህ ባለ ራይ ትውልድ የሚል ነው። ሌላው ጤነኛ የሆነ ትውልድም ያስፈልጋል። በአካል ጤነኛ የሆነ ትውልድ፣ በአእምሮ ጤነኛ የሆነ ትውልድ ያስፈልጋል። ሶ በአካል ጤነኛ ለመሆን የራሱ የሆነ የምናውቀው ነገር ያበላል፣ ስፖርት ምናምን እንደምንለው ሁሉ በአእምሮም ደግሞ ጤነኛ መሆን አለበት። ሶ በአእምሮ ጤነኛ ደግሞ ለመሆን ጤነኛ የሆነ ነገር ልክ በአካል ጤነኛ ለመሆን ጤና ከጤና የማይጎዱ ምግቦችን መውሰድ እንደሌለብን ልክ እንደዛ ሁሉ አእምሯችንም ጤነኛ እንዲሆን ጤነኛ የሆኑ አስተሳሰቦችን፣ ጤነኛ የሆኑ ዕውቀቶችን ነው ወደ አምሯችን ማስገባት ያለብን። ተስፋ ኢትዮጵያ በማህበራዊ ሚዲያዎች አማካኝነት የሚያሰራጫቸው መረጃዎችን በእንግሊዘኛና በኦሮምኛ ቋንቋዎች በመጻፍ ሲያሰራጩ ያገኘናቸው ወጣቶች በበኩላቸው ወጣቶች አሳሳች የሆኑ መረጃዎችን ከማሰራጨት መቆጠብ እንዳለባቸው ይመክራሉ። ለወጣቱ መናገር የምፈልገው ነገር ሶሻል ሚዲያ ብዙ የማይሆኑ ኢንፎርሜሽኖችን ልናገኝበት እንችላለን፣ ፎልስ ኢንፎርሜሽን። ነገር ግን ማጣራት ይገባናል እኛ ትክክለኛ የሆነው ነገር የቱ ነው። ምክንያቱም ሀገራችንን አሁን ፎልስ የሆነ ኢንፎርሜሽን ሼር ስናደርግ ለሀገራችን ውድቀት ነው። ሀገራችን አታድግም፣ አትበለጽግም። ስለዚህ መጀመሪያ ቼክ እናድርግላለኝ፣ ምንድን ነው ሼር እያደረግን ያለ ነው? ይሄ ነገር ትክክል ነው አይደለም? ዝም ብለን ባሉ ባልታ አንመራ። አሁን በአሁን ሰዓት ያሉ ወጣቶች ለሶሻል ሚዲያ ቅርብ የሆኑ በተለይ ሶሻል ሚዲያን በደንብ የሚጠቀሙ ወጣቶች መልካም ነገሮችን ቢሰሙ፣ መልካም ነገሮችን የሚለውጡ ነገሮችን ቢሰሙ፣ እነዛን ሁሉ ደግሞ ቢያጋሩ ለራሳችንም፣ ለማህበረሰባችንም፣ ለሀገራችንም እንዲሁም ደግሞ በዙሪያችን ላሉ ሰዎች ሁሉ መልካምን የሆነ አካባቢ ነው ወይም ደግሞ ኢንቫይሮንመንት መፍጠር እንችላለን ብዬ አስባለሁ። እንደ ወጣት ኢትዮጵያ ተስፋ አላት። ያለንበት ሁኔታ ያልፋል፣ ከዚህ በፊት የመጡትን ነገሮች ስላለፉ ማለት ነው። ተስፋችን ግን ብሩህ መሆን አለበት። ነጋችን ላይ እኛ የምንናገረው፣ እኛ የምናልመው፣ እኛ የምናቅደው ነገር ስለሆነ የሚሆነው ትልቅ ነገር ማቀር፣ ትልቅ ነገር ማሰብ
ነገ በጣም የተሻለ እንደሚሆን እኛ እርግጠኞች ነን። ስለዚህ ነገን እያሰቡ የዛሬዋን ራስ ምታት እንደሚሻለን በማሰብ ማለፍ ያስፈልጋል። ተስፋ ኢትዮጵያ በቀጣይ የጀመረውን ስራ አጠናክሮ በማስቀጠል በማህበራዊ ሚዲያ ማካኝነት የሚሰራጨው መረጃ ሁሉም ኢትዮጵያዊ ዘንድ እንዲደርስና በዘርፎ የተፈጠሩ ክፍተቶችን ለመሙላት እንደሚሰራ ሰምተናል። ክፍተቱ እንዲፈጠር የራሳችን ድርሻ እንዳለው ክፍተቱንም የማጥበብ ክፍተቱንም የማጥፋት የራሳችን ድርሻ አለን። ያንን አስተዋጽኦአችንን ደግሞ መጠቀም አለብን። እንግዲህ አንደኛው መንገድ እንደዚህ በሶሻል ሚዲያዎች በጣም ተጽዕኖ ፈጣሪ የሆኑ ሰዎች አሉ። እነዚህ ሰዎች አንድ ላይ ተሰባስበው እንደዚህ አይነት የውይይት መድረክ ቢዘጋጅና ያላቸውን ሐሳብ ቢያንሸራሽሩ። ሁለተኛ ነገር ደግሞ ሶሻል ሚዲያ እንደሚታወቀው ዲጂታል ላይብረሪ ነው። አንዴ ሶሻል ሚዲያ ላይ የተለቀቀ ነገር ሁሌ ይኖራል። ስለዚህ መለስ ብለው እንደዚህ አይነት የተለያዩ ሐሳቦች ላይ የተነሱ ውይይቶችን የተነሱ አስተማሪ የሆኑ እውቀት አዘል የሆኑ ሐሳቦችን እንደገና ማግኘት የሚችሉበትን ማማራጭ ይሰጣል።